ሰላም ነበር? አልሐምዱሊላህ። ወደ ሀዝሚ ብሎክ እንኳን ደህና መጣችሁ። በዚህ ቪዲዮ ዲላን የተሰኘውን የኢንዶኔዥያ ድራማ ፊልም ባጭሩ እናያለን። ቪዲዮውን ላይክ በማድረግ ጀምሩ። ከረጅም ጊዜ በኋላ ሚሊያ ወደ ቤቷ ተመለሰች። ከዛ ምሽት ላይ ዮጎ ወደ ቤቷ መጥቶ ከቤልጅየም ያመጣላትን ስጦታ ሰጥቷት አብረው ውጭውን እንድታስጎበኘው ጠየቃት። መጀመሪያ ጥያቄውን እምቢ ብትልም በዛ ቅጽበት ከፒያን ተደውሎላት ዲላንና ጓደኞቹ ከዚህ በፊት ዲላንን የደበደቡትን ሰዎች ሊበቀሏቸው አስበው ከሰዎቹ ጋር እየተፋለሙ እንደሆነ አሳወቃት። በመጨረሻም የዮጋንን ግብዣ ተቀብላ በዛውም የዲላንን ሁኔታ ለማየት ከቤት ወጣች። ወደ ጸቡ ቦታም እንደደረሰች ዲላን ሊጣላ እየተዘጋጀ ባለበት ሰዓት ላይ አግኝታው ስትወቅሰው ዲላን ከማንም ጋር በዚህ ምሽት እንዳልተጣላ ገለጸላት። ከዛም ሚሊያ ከአሁን በኋላ ማንኛውም ጸብ ላይ የሚካፈል ከሆነ የፍቅር ግንኙነታቸው እንደሚያከትምለት ተናገረችው። ይህንንም ያደረገችው ምናልባት ዲላን ቃሌን ሰምቶ ከጸብ ከተቆጠበ ብላ ነበር። ከዛም ወደ መኪናው እንደደረሰችም ዲላን ተከትሏት አስቁሟት አይን አይኗን ሲመለከታት ወዲያውኑ ዮጎ ከመኪናው ወርዶ ሁለቱን በፍጥነት ለያያቸው። ዲላንም ሚሊያንን ከዮጋ ጋር በማየቱ በቅናት በማበድ እነሱም ትተዋቸው ወደ ቤቱ በሚያስኬደው መንገድ መጓዝ ጀመረ። ከዛም ሚሊያ ለዲላን ምንም እንኳ ከጥፋቱ እንዲመለስ ብላ በመቆጣቷ በውስጧ ቁጭትና ጸጸት ተሰማት። በቀጣይ ቀንም ዮጋ በድጋሚ ወደ እነ ሚሊያ ቤት በድጋሚ ሲመጣ አባቷ ዮጋን በአንዱ ጉዝ ወደሚገኝ ሞል ወስዳ እንድታዝናናው አዘዛት። እናም ሚሊያ በግድ ከእሱ ጋር ለመሄድ ተገደደች። ከዛም በኋላ ዮጎ ሚሊያን አብራው ፊልም እንድታይ በማሰብ ወደ ሲኒማ ወሰዳት። ሲኒማ ውስጥም እያሉ ዮጎ ስሜቱን ባለመቆጣጠር ያለ ሚሊያ ፍቃድ በግድ ከንፈሯን ይስመዋል። እሷም በጣም በመከፋት ወዲያውኑ ዲላንን በስልክ ለማናገር ወደ እሱ ትደውላለች። ነገር ግን እንደ አጋጣሚ የነ ዲላን የቤት ሰራተኛ ስልኩን አንስተው ዲላን በፖሊስ ቁጥጥር ስር በመያዙ ምክንያት እስካሁን ቤት እንዳልመጣ አሳወቀቻት። የታሰረበት ምክንያት በትላንትናው ዕለት ከጓደኞቹ ጋር ሆኖ በፈጸመው የበቀል እርምጃ እንደሆነ ጨምራ ገለጸችላት። ከዛም ፒያንና ዋቲ ወደ ቤቷ መጥተው የሰማችውን እውነት በድጋሚ አረጋገጡላት። ከዛም ሚሊያ ወደ ዲላን እናት ጋር ስትደውል ከከተማ ውጪ በመሆኗ ዲላንን በአካል ሄዳ መጠየቅ እንዳልቻለች ስትነግራት ሚሊያ እንባዋን መቆጣጠር አቅቷት በኃይል አነባች። ፒያንና ዋቲ ሚሊያንን በማጽናናት እስከ ምሽት ድረስ አብረዋት ቆዩ። ከዛም በመጨረሻ የሚሊያ ቤተሰቦች መጥተው በሚሊያን ፊት ላይ የሀዘን ስሜት ሲያዩ እናቷ ምን ደርሶብሽ ነው ብላ ጠየቀቻት። ከዛም ሚሊያ ዮጎ ጾታዊ ትንኮሳ ለማድረስ ሙከራ እንዳደረገባት ነግራት ክፍሏ ውስጥም ስትሆን ደግሞ ስለ ዲላን አሁን ስላለበት ሁኔታ ለእናቷ ገለጸችላት። ከዛም በድጋሚ ሚሊያ ዲላንን ከዮጋ ጋር ሆና በማግኘቷ የጸጸት ስሜት ተሰማት። በሌላ ቀን ደግሞ ሚሊያ ዲላን የተናደደበት ምክንያት ከዮጎ ጋር መሆኗን አይቶ እንደሆነና በዚህም ተነሳስቶ የእሷን ምክር ሳይሰማ በዛው ምሽት ጸብ ላይ እንደገባ አሰበች። በቀጣይ ቀን ትምህርት ቤት ላይ የዲላን እናት ሚሊያንን መመገቢያ ስፍራው ላይ ቀጠረቻት። ከዛም የዲላን እናት ምግብ እያዘዘች ባለችበት ሰዓት ላይ የአንሃር እናት ወደ ሚሊያ መጥታ በግድ አንሃርን ከመክሰስ እንድትቆጠብ ሚሊያንን አሳወቀቻት። አንሃር ሚሊያንን በጥፊ በመምታቱ ምክንያት ዲላንን አስቆጥቶ እዛው ትምህርት ቤት ላይ ከዲላን ጋር በመደባደቡ ምክንያት በትምህርት ቤቱ ውሳኔ መሰረት በአሁኑ ሰዓት ከትምህርት ቤቱ ተባሮ ነበር። ከዛም የዲላን እናት ጣልቃ በመግባት የአንሃርን እናት ጸበኝነቷን ነግራት ከቦታው ለቃ እንድትሄድ አሳወቀቻት። ከረጅም ጊዜ በኋላ የዲላን እናት ሚሊያንን ወደ ቤቷ ወስዳት ከዲላን አባት ጋር አስተዋወቀቻት። ወታደር ስለሆነ ከግዳጅ ለእረፍት ተመልሶ ነበር። በዛ ምሽትም ሚሊያ ከዲላን ቤተሰቦች ጋር ዲላን ሳይኖር እራት አብራ ተመገበች። በቀጣይ ቀንም ትምህርት ቤት ላይ የክፍል ስብሰባ አንደኛው መንፈቀ ዓመት ከመዘጋቱ በፊት ተካሄደ። ሚሊያ ሁሌም ፍቅረኛዋ አጠገቧ ባለመኖሩ ምክንያት ብቸኝነት ይሰማት ጀመር። ከዛም ናፍቆቷ
አላስችል ብሏት ምግብ ለማድረስ በሚል ሰበብ ዲላንን እስር ቤት ሄዳ ጎበኘችው። እዛውም ላይም ሚሊያ ለዛ ቀን በኃይል ስለተናገረችው ይቅርታን ጠየቀችው። ዲላንም የዛ ቀን የእሷን ትዕዛዝ ባለመቀበሉ በራሱ ሀዘን ተሰማው። በቀጣይ ቀን ትምህርት ቤት ላይ ሚሊያ የስፖርት ውድድርና የስዕል ትዕይንት እያየች ባለችበት ሰዓት ላይ አንድ አስተማሪ እሷን ያፈቅራ ስለነበረ አተኩሮ ሲመለከታት ይታያል። በዛ ቀን ምሽትም ዮጎና እናቱ ወደ ሚሊያ ቤት መጥተው ዮጎ ከዚህ በፊት ሚሊያ ላይ ባደረሰባት በደል ይቅርታን ጠየቁ። ብዙም ሳይቆይ ዲላን ወደ ቤቷ መጣ። ከዛ ሚሊያ ለዮጎና ለእናቱ ሁለታቸው በይፋ ፍቅረኛ እንደሆኑ እንዲናገር ጋበዘችው። ከዛ ሚሊያ ውጪ ላይ ጠርታው በዲላን ትከሻ ላይ ሆና እያለቀሰች የደረሰባትን በደል ሁሉ አንድ በአንድ ዘረዘረችለት። ዲላንም ሀዘኗን ሰምቶ ከአጽናናት በኋላ እሷን ለማሳቅ የተቻለውን አደረገ። ከዛም ዲላን በባንዱን ከተማ ላይ አብሯት ጉዞ ለማድረግ ከቤቷ ይዟት በመውጣት የበለጠ እንድትረጋጋ አደረጋት። ያ ምሽት የ1990 ማብቂያ መሆኑን ሳይረዱ ሁለቱም በፍቅር ክንፍ አሉ። ከዛም ወደ ሚሊያ ቤት ተመልሰው የአመቱን መጨረሻ በደማቅ አከበሩት። በቀጣይ ቀንም ዲላን ወደ ድሮ ትምህርት ቤት መጥቶ በይፋ ከትምህርት ቤቱ በመሰናበቱ ምክንያት አስተማሪዎቹን በሙሉ ተሰናበታቸው። ከዛም ዲላን ሚሊያንን በሞተሩ ጭኗት አንሸራሸራት። ትምህርት ቤት ላይ ሚሊያ ከሚስተር ኤንስ የተላከ ደብዳቤ ተሰጣት። ምንም እንኳ ቢደብራትም ደብዳቤውን ተቀበለችና ከዚያ ወደ ካፌ ሄዳ ለዲላን ስለ ደብዳቤው ገለጸችለት። ከዛም ዲላን ደብዳቤውን ተቀብሏት እሷን ለማሸማቀቅ በጩኸት ደብዳቤውን አነበበላት። ታዲያ አንድ ቀን ጠዋት ላይ ዲላን ከመጠን በላይ ተክዞ አገኘችው። ከዛም ሚሊያ ለምን እንደተከፋ ስትጠይቀው ጓደኛው የሆነው አኪው በአንሃር ቡድኖች ከመጠን በላይ ተደብድቦ መሞቱን ነገራት። ከዛም ዲላን ወደ ትምህርት ቤቱ ሄዶ ስለ ጓደኛው ሞት ምክንያት ለሁሉም አሳወቀ። ይህንንም ያደረገው ሚሊያ እንዳትጨነቅ አስቦላት ነበር። ነገር ግን ባልጠበቀው መልኩ የትምህርት ቤቱ ጸጥታ በአንዴ ተረበሸ። ሚሊያም ዲላን ከእሷ ትዕዛዝ በመውጣቱ ከመጠን በላይ ተበሳጨችበት። በሌላ በኩል ደግሞ ሚሊያ አኪው ላይ የደረሰው ሞት በዲላን ላይ ይደርሳል ብላ ከመጠን በላይ ጭንቀት ያዛት። ከዛም ሚሊያ ሆን ብላ ዲላን ከተለወጠ እና የሞተር ጋንጉ ጋር ከመሆን ይቆጠባል በማለት ከእሱ ራቀች። ቀናትን ባለፉ ቁጥር ከመጠን በላይ ዲላንን አገለለችው። ነገር ግን አዲሱ ባህሪዋ ዲላንን እንዲጨናነቅ ገፋፍቶት በድጋሚ ከሞተር ቡድኑ ጋር በመሆን ሌላ ግጭት ላይ አስገባው። ከዛም ሚሊያ ዜናውን ከፒያን ሰማች። እንዲሁም ለዲላን ጸቡ መጥፎ እድል ይዞለት በመምጣት ከቤቱ በአባቱ ትዕዛዝ መሰረት ሙሉ ለሙሉ ተሰናበተ። አሁን ላይ ዲላን በአንደኛ ጓደኛው በሆነው ቡርሃን ቤት እየኖረ ሲገኝ ሚሊያ ቡርሃን ቤት ድረስ በመምጣት ዲላንን ተገናኘችውና ከመጥፎ ባህሪው ይመለሳል ብላ ከአሁን በኋላ ከእሱ ጋር ምንም አይነት የፍቅር ግንኙነት እንደሌላት አሳወቀችው። ከትንሽ ቀናት በኋላም ዲላን ሚሊያንን ለመጨረሻ ጊዜ ወደ ቤቷ ሸኝቷ ተሰናብቷት ሄደ። ታዲያ አንድ ቀን ላይ ሚሊያ በድጋሚ ዲላንን ለማየት መጣች። በዚህ ጊዜ ከዲላን እናት ጋር በመሆን ነበር የመጣችው። እናቱም ከዛ ሌላ ቦታ ቀጥረው ሚሊያ በዚች ዓለም ላይ ከራሷ በላይ ለእሱ እንደምትጨነቅለት ነግራው ጠበቅ አድርጎ እንዲይዛት መከረችው። ነገር ግን ዲላን ከመጠን በላይ የሚያጨናንቀው ሰው እንደማይመቸው ገለጸላት። ከዚህ አጋጣሚ በኋላ ሚሊያ በፍጹም ዲላንን በአይኗ ማየት አልቻለችም። የትምህርት ቤት ጊዜዋንም ዲላን ሳይኖር ማሳለፍን አንድ በአንድ ለመደችው። ሚሊያ ቀን በቀን ከዲላን ጋር የጎበኘቻቸውን ቦታዎች እያስታወሰች ብቻዋን ጎበኘቻቸው። እነዛ ጣፋጭ ትውስታዎች በድጋሚ ይመጣሉ ብላ ተስፋ ብትሰንቅም ነገር ግን እስከ ምርቃቷ ቀን ድረስ ምንም ጠብ ሳይልላት ቀረ። እስካሁን ድረስ በብቸኝነት መሰቃየቷን ቀጠለችበት። ከረጅም ቆይታ በኋላ በ1997 ሚሊያ የኮሌጅ ቆይታዋን ጨርሳ በዲግሪ ተመረቀች። በአሁኑ ሰዓት ባል አግብታ ደስተኛ ህይወት ብትመራም ዲላንን ለመርሳት ከበዳት። ታዲያ አንድ ቀን ላይ ሚሊያ ባሏን ውጪ ላይ እስከሚመጣ እየጠበቀችው ሳለ ዲላንን በአይኗ አየችው። ለ6 ዓመት ያክል ምንም ሳይተያዩ ተራርቀው ነበር የቆዩት።
ይሄ ግንኙነታቸው ከዲላን ጋር ያሳለፈችውን የድሮዋን ትውስታ ቀሰቀሰባት። አንድ ቀን ምሽት ፓርቲ ላይ ሚሊያ ወደ ውጪ ለመውጣት አስፈቅዳ ወጣችና ቀደም ብላ ዲላን ወደ ባንዱንግ ተመልሷል የሚል ዜና በለስማቷ በየቦታው ዲላንን ፈለገችው። ነገር ግን እድሏ ሁነና ሳታገኘው ቀረች። ከዛም ሚሊያ ያለፈውን ህይወቷን ለመርሳት ለራሷ ቃል ገባች። ምክንያቱም በቤተሰቡ አስገዳጅነት ባንዱንግን ጥላ ወደ ጃካርታ በማምራቷ ነበር። ለስድስት ዓመት ያክል ሳይገናኙ የቀሩበት ምክንያት ሁለቱም በተለያዩ ከተሞች ኑሯቸውን ለመግፋት በማቅናታቸው ነበር። ምንም እንኳን ሚሊያ ባንዱንግን ጥላ ወደ ጃካርታ ብትመጣም እስካሁንም ድረስ ከዲላን ጋር ያሳለፈችውን የፍቅር ትውስታ አሁንም ይታወሳታል። ፊልሙም በዚህ ተፈጸመ። እሺ ተመልካቾች፣ ቪዲዮውን ላይክ፣ ሼር እና ሰብስክራይብ ማድረጋችሁን በፍጹም አትርሱ። ቻው፣ አመሰግናለሁ።